ስለ ሴቶቹ አንድ ነገር ልንገራችሁ። አሁን ሴት ወርቃናችሁን ስትሄዱ የነማን ጅራት እንደሆናችሁ ልነግራችሁ ነው። የአውሮፓውያን የሬኔሳንስ የሚባለው አለ አይደለም? ይሄ የአውሮፓውያን የለውጥ ዘመን የሚባለው የሽንኮራ ገዳው ምርት ያን ጊዜ ማለት ነው። እና ሰዎቹ በሽንኮራ ገዳ ምርት ወንዶቹ ሲደክሙ ይውላሉ። ሲደክሙ ይዋሉ ሚስቶቻቸውን ተዋቸው። ሴቶቹ ተጣሉ። እንግዲህ ወንድም ፈቃድ አለው ሴትም ፈቃድ አለው የታወቀ ነው። ፈቃድን ተመካክሮ ሊፈጽም ነው ሰው የሚጋባው። ሴቱም የራሱ ፈቃድ አለው ወንድም አለ። ሴቱ እንግዲህ ብዙ ጊዜ ባልና ሚስት በመኝታ ከተጣሉ ሴቶች ለሽማግሌ ሲቀመጡ በቃኝ ነው የሚሉት። ምክንያቱም አይናገሩም የሚሉት ምንድነው? ብዙ ጊዜ ለሽምግልና ተቀምጠን በቃኝ ካሉ ሌላ ነገር ነው ማለት ነው። ተናገሪ በቃኝ፣ እንደውን የሱ ነገር በቃኝ፣ ምክንያትሽ ምንድነው? በቃኝ እንደዚህ ነው የሚሉት ማለት ነው። አሁን አውሮፓውያን ባለትዳሮች በቃኝ እያሉ አስቸገሩ። በቃኝ እያሉ ሲያስቸግሩ ምን አደረጉ? አይ በቃ እንግዲህ የአውሮፓ ዘር ሊቋረጥ ነው፣ ምን እናድርግ ተባለ። ወንዶችም በቃ ሲፈልጡ ድንጋይ እየፈልጡ እየፈለጡ ሸንኮራ ገዳ እያለሙ እየደከማቸው ስለሆነ ምን ይደረግ ሲባል ሴቶቹ በቃ ማታ ማታ ቀንም ስትሄዱ አካላችሁን ለወንዶች የሚያሳይ ልብስ ልበሱ፣ በዚያ ምክንያት ቢያንስ ሚስቶቻቸውን እንዲፈቅዱ ተባለ ማለት ነው። ፍቀዱ እንዲፈቅዱ ተባለ። እዚያ በኋላ አውሮፓ ሴቶች በሸንኮራ ገዳ ቁፋሮ የደከመውን ባላቸውን ህሊናውን ለመቀስቀስ አርቃናቸውን የሚያሳይ ልብስ ለበሱ ማለት ነው። እናንተ እድገት መስሏችሁ አንጠልጥሏችሁ ባሎቻችሁ ሳይደክሙ የት ሳይሄዱ ደግሞ ሳታገቡ ይገርማል እኮ እርቃናችሁን። ይኸው ሚሞሪ ማለት ይሄ እኮ ነው። የት እንደመጣ ሳታውቁ ትጫናላችሁ፣ እርቃናችሁን ትሄዳላችሁ ማለት። ስለዚህ ሴቶቹ እርቃናችሁን የምትሄዱ ምንድን ነው? ፍቀዱኝ ማለት ነው። ፍቀዱኝ ማለት ነው ማለት ነው እርቃናችሁን ስትሄዱ። ይህ ሁሉ የሚያመጣብን ምንድን ነው? ለምን መጣው? ወዴት እየሄድኩ ነው? በተጎናጸፈ ልብስ ለብሳችሁ ብትሄዱ ብትመላለሱ ወደ ድንግል ማርያም ትሄዳላችሁ፣ ትደርሳላችሁ። ወደ ሳራ መንገድ ትሄዳላችሁ። አኮ በጽፍሮ ስእርቶን አላ በልብ ዘህቡ እምሰብ ነው የሚለው ቅዱስ ያሬድ፣ ቅዱስ ጴጥሮስ። ቅዱስ ያሬድም በድጓው ዘምሮታል። ይሄ ጸጉራቸውን ሸርበው ወርቅ አንጠልጥለው አላጌጡ ነው የሚላቸው እነ ሳራን ሲያመሰግኑ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7 ስታነቡ ጸጉር ሸርበው ወርቅ አንጠልጥለው አላጌጡም፣ ከሰው በተሰወረ የልብ ጌጥ ያጌጡ ነበር እንጂ። እናንተም ሴቶች የሳራ ልጆች ተሆኑ ዘንድ በልቡና ጌጥ አጌጡ እንጂ ብሎን የተነገረ በልክ እንድታጌጡ ንጽህና መጠበቅ አልተከለከለ። የት እንደምንሄድ ስለማናውቀው